ሰላም፣ እንዴት ናችሁ ተማሪዎች? በዛሬ ትምህርታችን ስለ ወተር እናያለን። ውሃ እንግዲህ ብዙ አገልግሎት ከሚሰጡ ሳብስታንሶች ዋነኛው ነው። ውሃን እንጠጣዋለን፣ ልብሳችን እናጥብበታለን፣ ምግብ መስሪያ ይሆናል እና የሰውነታችን ክፍል 70%ንም የያዘው ደግሞ ውሃ ነው። ስለዚህ ይህንን ውሃ በሁለት መንገድ ከፍለን እናያለን፣ ሃርድ እና ሶፍት ወተር ብለን። ውሃን ሃርድ ወተር እንደ ሶፍት ወተር ብለን መከፋፈል እንችላለን። ሃርድነስ ኦፍ ወተር እንግዲህ ሃርድነስ እንደ ሶፍትነስ ኦፍ ወተር የምንለው ከሳሙና ጋር አረፋ የመስራት እና ያለ መስራት አቅም ማለት ነው። ሶፍትነስ ኦር ሃርድነስ ኦፍ ወተር ኢዝ ሪሌትድ ቱ ዘ አቢሊቲ ኦፍ ወተር ቱ ፎርም ላዘር ዊዝ ሶፕ። ሶፍትነስ ወይም ሃርድነስ የምንለው ውሃ ከሳሙና ጋር አረፋ የመፍጠርና ያለመፍጠር አቅም ነው ማለት ነው። ሶፍት ወተር ከሳሙና ጋር አረፋ ይፈጥራል፣ ሃርድ ወተር ደግሞ ከሳሙና ጋር ቶሎ አረፋ አይፈጥርም። ሶፍት ወተር ፎርምስ ላዘር ዊዝ ሶፕ። ሶፍት ወተር ከሳሙና ጋር አረፋ ይፈጥራል። ሌላው ሃርድ ወተር ዳዝ ኖት ሬድሊ ፎርም ላዘር ዊዝ ሶፕ። ከሳሙና ጋር ቶሎ ወይም በቂውን አረፋ አይፈጥርም ማለት ነው ሃርድ ወተር። ይሄ ለምን እንደሆነ ሶፍት ወተር ከሳሙና ጋር አረፋ የሚፈጥረው ለምን እንደሆነ እና ሃርድ ወተር የማይፈጥርበትን ምክንያት እናያለን። ሶፍት ወተር ወዲያሁኑ ትንሽ የሳሙና ሲጨመርበት ወዲያሁኑ እዚህ ላይ እንደምታዩት አረፋ ይፈጥራል። ሃርድ ወተር ወዲያሁኑ አረፋ አይፈጥርም። ሃርድ ወተር አረፋ እንዲፈጥር ብዙ ሳሙና መጨመር አለበት ማለት ነው። ወዲያውኑ አረፋ አይፈጥርም። ሶፍት ወተር ከሆነ ወዲያውኑ ትንሽ የሳሙና ሲጨመር ቶሎ አረፋ ይፈጥራል ማለት ነው። ሃርድ ወተር አረፋ እንዲፈጥር ከፈለግን ብዙ ሳሙና መጨመር ይኖርብናል ማለት ነው። ሃርድነስ ኦፍ ወተር ወይም ውሃ ሃርድ የሚሆንበት ምክንያት ወይም ቶሎ በትንሽ ሳሙና አረፋ የማይፈጥርበት ምክንያት የተለያዩ ኢንኦርጋኒክ ሶልቶች ስላለው፣ ለምሳሌ ካልሲየም ካርቦኔት፣ ማግኒዚየም ካርቦኔት የሚባሉ ኢንኦርጋኒክ ሶልቶች ስላሉ ቶሎ አረፋ አይፈጥርም። የእነዚህ ሚነራሎች መኖር ለምሳሌ ላይምስቶን ወይም ካልሲየም ካርቦኔት የሚባል ሚነራል እና ዶሎማይት ወይም ካልሲየም ካርቦኔት እና ማግኒዚየም ካርቦኔት አንድ ላይ የእነዚህ ሚነራሎች ውሃ ውስጥ መኖራቸው ውሃውን ሃርድ ወተር ያደርገዋል። ወይም የነዚህ ሶልትስ መኖር ውሃውን በቀላሉ ከሳሙና ጋር አረፋ እንዳይሰራ ያደርገዋል ማለት ነው። ሃርድ ወተር ወይም ቶሎ ከሳሙና ጋር አረፋ የማይሰራው ውሃው ኮንቴይንስ ዲዞልቭድ ሶልትስ ኦፍ ካልሲየም ኤንድ ማግኒዚየም። ሶልት የምንለው ካልሲየም ካርቦኔት እና ማግኒዚየም ካርቦኔት ውሃ ውስጥ የሟሙ እነዚህ ማግኒዚየም ካርቦኔት እና ካልሲየም ካርቦኔት ሲኖር ውሃውን በቀላሉ አረፋ እንዳይሰራ ያደርጋል። ዳዝ ኖት ፎርም ላዘር ዊዝ ሶፕ፣ ይሄ ማለት ከውሃ ጋር አረፋ አይሰሩም። ላርጅ ኳንቲቲ ኦፍ ሶፕ ኢዝ ሪኳየርድ ዲዩሪንግ ዋሽንግ። ልብስ ስናጥብ ወይም እቃ ስናጥብ አረፋ እንዲኖር ብዙ ሳሙና ያስፈልገናል ማለት ነው፣ ውሃው ሃርድ ከሆነ። ሶፍት ወተር ከሆነ በተቃራኒው እነዚህ ካልሲየም እና ማግኒዚየም የሚባሉ ሜታል ካታይኖች አይኖሩም። ወይም እነዚህ ሶልቶች የማግኒዚየም እና የካልሲየም ሶልቶች ውሃ ውስጥ አይኖሩም ማለት ነው። በቀላሉ ቶሎ አረፋ ይሰራል። ብዙ ሳሙና አስፈልገን በትንሽ ሳሙና ብዙ አረፋ ማግኘት ይቻላል ማለት ነው። ስለዚህ ሶፍት ወተር በቀላሉ በትንሽ ሳሙና አረፋ መስራት ይችላል። ሃርድነስ ኦፍ ወተር ለሁለት ይከፈላል፣ ቴምፖራሪ ሃርድነስ ወይም ጊዜያዊ እና ፐርማነንት ሃርድነስ ወይም ቋሚ ማለት ነው። ቴምፖራሪ ሃርድነስ የሚመጣው እነዚህ ካልሲየም ሃይድሮጂን ካርቦኔት እና ሌላው ማግኒዚየም ሃይድሮጂን ካርቦኔት ሲኖር ቴምፖራሪ ሃርድነስ ወይም ጊዜያዊ ሃርድነስ እንላለን። ፐርማነንት ሃርድነስ ኦፍ ወተር የሚሆነው እነዚህ ዲዞልቭድ ካልሲየም ክሎራይድ፣ ማግኒዚየም ክሎራይድ፣ ካልሲየም ሳልፌት እና ማግኒዚየም ሳልፌቶቹ እነዚህ
ውሃ ውስጥ ካሉ ሃርድነሱ ፐርማነንት ወይም ቋሚ ይሆናል ማለት ነው።